ለተወሰነ ሰው ለትንሽ ሰው ብሎ ህዝባችን ማለቀ ያለበት ይብቃው እስከ መቼ ነው አይበቃንም ዛሬ ላይ ራሳችንን የምንጠይቀው ጥያቄም ይህ ነው። ለዛሬው ኢትዮጵያ ምስረታ ያለ ብሔር ያለ ቋንቋ ልዩነት ሀገር የገነቡ የስልጣኔን መንገድ የተራመዱ ኢትዮጵያውያን ከዘመን ቀድሞ ስልጣኔን ተጎንጭተዋል። የአክሱም የፋሲለደስ የላሊበላ ውቅር አብያተ ክርስቲያናት መነሻ የጀጎል የሶፍ ዑመር ባለቤት በአፍሪካ ቀደም ስልጣኔ መናገሻ የታሪክ ባለቤት ናት ኢትዮጵያ። ሽብርተኛው ህወሓት የጥላቻ የክፋት አርሙን ሳይዘራ ሁሉም ኢትዮጵያዊ ተባብሮና ተከባብሮ የሚኖር ታላቅ ህዝብ ነው። ታዲያ ዛሬ ትግራይ ላይ ምን ተከሰተ ሲሉ ይጠይቃሉ። አክሱም ያለው እኮ ኢትዮጵያ ታሪክ አክሱም ያለው ትግራይ ውስጥ ነው ያለው። ነጋሽ ትግራይ ውስጥ ነው ያለው። እነ ራስ አሉላ ለኢትዮጵያ ሲሉ እስከ ደጓል ድረስ የታገሉ የተዋጉ እነ አፄ ዮሐንስ ኢትዮጵያን ሲከላከሉ ነው መተማ አንገታቸው የተቆረጠው መስዋዕትን የከፈሉት። ያሁኖቹ ከየት ነው የተፈጠሩት ነው? ሽብርተኛው ህወሓት ለሀገር ለህዝብ ጠንቅ የሆነው የወንበዴ ስብስብ ነው። ህወሓት ታገለልሃለሁ ለሚለው የትግራይ ህዝብ እንኳን ላለፉት አመታት በስሙ ሲነግድ ሲያስርና ሲያሳድድ በደህንነት እንዲማቅቁ አድርጓል ነው የሚሉት አስተባባሪዎቹ። ሽብርተኛው ህወሓት የትግራይ ህዝብንም አይወክልም ሲሉ የሽብርተኛውን እኩይ ሴራ ልናወግዝ ይገባል ብለዋል። የአሸባሪ ደጋፊ አይደለንም፣ አሸባሪም እኛን አይወክልም። የሚወክለው እነሱ ጁንታዎችና በዛ የሚሳተፉ ሌቦች፣ የሱ ደጋፊዎች፣ የሱ አቀንቃኞች፣ የሱ ጠባቂዎች ወይ ደግሞ እሱ ታጣቂዎች አባሎች ካልሆነ መስተቀር የትግራይ ህዝብ አሸባሪ ህወሓት አይወክልም፣ በምንም አይነት አይወክልንም። ብሔር የለውም እኮ ወንድሞቼ። መጥፎ እኮ መጥፎ ነው። የፈለገ ብሔር ይሁን መጥፎ ከሆነ መጥፎ ነው። ዜግነትም የለውም ብሔርም የለውም። ይሄን አይወክልም። መጥፎ መጥፎ ነው። ለምን ልጅ አይሆንም? መጥፎ ከሆነ መጥፎ ነው። ከቻልኩ መክራለሁ፣ ካልቻልኩ ደግሞ ካልሰማኝ ደግሞ ልጅ አይደለህም እንበል። ይሄ ነው። በአበበ ቢቂላ ስታዲየም በነገው ዕለት የሚካሄደው ሰላማዊ ሰልፍም ሁሉም ትግራዋይ ድምፁን የሚያሰማበት የአሸባሪውን አስነዋሪ ተግባራት የሚያወግዝበት ይሆናልም ብለዋል። የትግራይ ህዝብና ህወሓት አንድ አይደለም ያሉት የሰልፉ አስተባባሪዎች ሰልፉ ይህንን በገሃድ የምናሳይበት ኢትዮጵያዊነታችንን የምናጸናበት ሰልፍ ነው ሲሉም ገልጸዋል። የትግራይ ህዝብ ኢትዮጵያዊ እንጂ አሸባሪ አይደለም፣ ተገንጣይ አይደለም። የትግራይ ህዝብ ኢትዮጵያዊ ነው። እያለ በህይወትም ኢትዮጵያዊ፣ ሲሞቱም ኢትዮጵያ። ለሰራዊታችንና ለመንግስታችን ድጋፍ እንድንሰጥ፣ ከመከላከያ ሰራዊታችንና ከመንግስታችን እንድንሰለፍ፣ ለመንግስት የሚያስፈልገውና ለሰራዊታችን የሚያስፈልገው ደጀን ለመሆን የሚያስፈልገውን ነገር ለማድረግ ሰላማዊ ሰልፍ እንወጣለን። ህዝቡ ራሱ ነው የጠየቀው። ለሽብርተኛው ቡድን ሲባል የትግራይ ህዝብ መስዋዕት መሆን ይብቃ ሲሉም ገልጸዋል። የትግራይ ልጅ ዛሬ ላይ ቆም ብሎ ማሰብ እንዳለበትም ጥሪ አቅርበዋል። የትግራይ ህዝብ ተረጋጋ። መጀመሪያ የትግራይ ህዝብ ከመንግስት ጋር ሁን። የትግራይ ህዝብ ተወላጅ ኢትዮጵያዊ ከመከላከያ ጎን ሁን። አባቶቻችን ወንድሞቻችን 17 ዓመት ጨርሰዋል። አሁንም የትግራይ ወጣት ታጥቀ ያለው የትግራይ ወጣት በመሃል አገርም ቤትም ያለው መሳሪያህን አስቀምጠ ለመከላከያ ሰራዊት፣ ለምልሻም፣ ለፋኖም፣ ለህዝቡም አስቀምጠ በሰላም እጅህን ስጥ። ለምን ትሞታለህ? የሬሳ ክምር ምን ያደርጋል? በአዲስ አበባ የሚኖሩ ሁሉም የትግራይ ተወላጆች በነገው ሰልፍ ላይ ታዳሚ በመሆን አሸባሪው ቡድን ህወሓት በማውገዝ ድምፅ እንዲያሰሙ የሰልፉ አስተባባሪዎች ጥሪ አቅርበዋል። የትግራይ ወጣቶችም ከመንግስት ጎን በመቆም የትግራይ እናት ሀዘን ይበቃ ዘንድ ሊሰሩ ይገባልም ተብሏል።